ብርሃኑ ነጋ የትምህርት ሚኒስቴርን ከድጡ ወደ ማጡ አስገብቶታል ሲሉ መምህራን ገለጹም። ብርሃኑ ነጋ ትምህርት ሚኒስቴርን ከድጡ ወደ ማጡ አስገብቶታል ሲሉ የኢትዮጵያ ሌክቸርስ ድምጽ ወይም ቮይስ ኦፍ ኢትዮጵያ ሌክቸር ገለጸም። የዩኒቨርሲቲ መምህራን ድምጽ ይፋ ባደረገው ግምገማው በትምህርት ዘርፍ ላይ ያለው ባለሙያ ለሙያቸው ክብር እንዳይሰጡና በሙያቸው እንዲሸማቀቁ ሴክተሩን ለቀው ወደ ሌላ ሴክተር እንዲፈልሱ ሲደረግ ይስተዋላል ብለዋል። እንዲሁም ብርሃኑ ነጋ ወደ ትምህርት ሚኒስቴር ሲመጡ ብዙ ዩኒቨርሲቲ መምህራን አዲስ ለውጥ ተጠብቀው ነበርም። ግን እንኳን ተስፋ ሰጪ የሆነ አዲስ ነገር ልናይቀርቶ ድሮን በችግር የተተበተበውን ትምህርት ሚኒስቴር ከድጡ ወደ ማጡ አስገብተውታል። ለመምህራን የሚገባቸውን ክብርና ጥቅም ሳይሰጡ ስለ ትምህርት ጥራት ማውራት ተረት ተረት ይሆናል በማለት መምህራን የዕለት ጉርሳቸውን የሚሸፍኑበትን ደሞዝ እያገኙ አለመሆናቸውን ከፍተኛ የሰው ኃይል እያሳጣው ነው ብለዋል። መምህራን ለመጪው ነሐሴ 5 2014 ዓ.ም የስራ ማቆም አድማ ለማድረግ እቅድ ይዘዋል። ይህን አስመልክተው የኢትዮጵያ ሌክቸርስ ድምጽ ፌስቡክ ላይ አስተያየት የሰጡት የቡሌ ሆራ ዩኒቨርሲቲው መምህር ሞገስ ተስፋዬ የሥራ ማቆሙንና የሰላማዊ ሰልፉን ፕሮግራም በተመለከተ ከነሐሴ 5 2014 ዓ.ም ተመረተ ወደ መስከረም 2015 ይራዘን አይነት ጮህትም እየተመለከትኩኝ ነበር ይላሉ። የነዚህን ሐሳብ ሰጪ ሰዎች የግል ወይም ፕሮፋይል በፌስቡክ ስዳስስ አንድን በደማችንና ላባችን የሚቀልዱ የመንግስት ቀልብተኛ ካሪዎች ናቸው አለዚያም የክረምት ተማሪዎች ሆነው የትምህርት ፕሮግራማቸው እንዳይስተጓጎል ባቸው የሚሹ የሥራቱ ተጠቃሚዎች ሆነው አግንቻቸዋል ይላሉ። እርግጠኛ ነኝ ክረምት ለረፍት የሚሄደው መምህር 10% አይሞላም። ያ ማለት ሰላማዊ ሰልፍ ወይም የሥራ ማቆም አድማ ለማድረግ እንቅፋት አይሆንም። በአጠቃላይ ነሐሴ 5 ቀን 2014 ዓ.ም በወጣው መርሃ ግብር ነገሮችን ወይም ፕሮሲድ ማድረጋቸው የትግላችን ኢምፓወርመንት አንዱ መንገድ ይሆናል እንጂ በምንም መመዘኛዎች የትግል እንቅፋት አይሆኑም። የዩኒቨርሲቲ መምህራኑ ጥያቄያቸው ሙሉ ለሙሉ የመብት ማስከበር እንጂ የፖለቲካ ይዘት እንደሌለው አጽንኦት ሰጥተው ይከራከራሉ። ጥያቄውን ያነሱት መምህራን የተለያየ የፖለቲካ አመለካከት ያላቸው ናቸው።